ውጤታማ ልትሆኑ ፍሬያማ ልትሆኑ የምትችሉት በእግዚአብሔር ኃይል ስትታጠቁ ነው መጽሐፍ ቅዱስ ሲናገር በቀረውስ በጌታና በኃይሉ ችሎት የበረታችሁኑ ይላል ኃይል ውጤታማ ያደርጋል ኃይል ፍሬያማ ያደርጋል ከላይ እግዚአብሔር መንፈሱን እስከሚያፈስልን ድረስ እንደዚህ ሆኖ ይቀጥላል ሲያፈስልን ግን አለ ጌታ ስሙ ይባረክ ምድረ በዳው ስፍራ ፍሬያማ ይሆናል እንዲያውም ፍሬ አመነቱ ነው አለ ዱር ተብሎ እስኪጠራ ድረስ አልፎ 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 ሳይሆን ጫካ እስኪሆን ድረስ ከሆነ ነገር ያነሳችሁና የሆነ ቦታ ላይ ይሾማቸዋል ሰዎች ያባረሯችሁ ይመስላቸዋል ግን እግዚአብሔር እየሾማችሁ ነው ሰዎች እያፈናቀሏችሁ ይመስላቸዋል እግዚአብሔር ግን እየተከላችሁ ነው መቼ ነው ይሄ የሚሆነው አንድ የተቀባ ሰው ቤታችሁ ሲነሳ አንድ የተቀባ ሰው ቤታችሁ ሲነሳ ስሙ ይሁን ይህ የመትረፍረፍና የፍሬ አማነት ወራችን ነው ዛሬ ምናልባት መጀመሪያ የመጣችሁ እንኳን ወደ መትረፍረፍና ፍሬ አማነት ወር መጣችሁ እኛን ከኛ ጋር በአምልኮ ስትቀላቀሉ ከትንቢታዊ ቃል ጋር ትቀላቀላላችሁ ከዚህ አገልግሎት ጋር በመለኮታዊ አሰራር የተያያዛችሁ የተሳሰራችሁ ሰዎች ሁሉ ይህ የዚህ ወር ትንቢታዊ ቃል ለሁላችሁ ነው መትረፍረፍ የእናንተ ድል ፋንታ ነው ፍሬያማነት የእናንተ እድል ፋንታ ነው ሃሌሉያ ጎናቸው ያለውን ሰው ፍሬያማነት አማነት ያንተ እድል ፋንታ ነው በሉት ሀሌሉያ ዛሬ የቅባት ቀን ነው ምክንያቱም እግዚአብሔር ሰዎችን ትርፋማና ፍሬያማ ከሚያደርግበት መንገድ አንዱ ሀይሉ ነው እግዚአብሔር ሰውን ከፈጠረው በኋላ ያደረገው ነገር ቢኖር ሀይልን በእሱ ላይ ማስቀመጥ ነው የሚበዛበት የሚባዛበትና የሚገዛበትን ሀይል ብዛ ተባዛ ግዛ ብሎ በላዩ ላይ ያስቀመጠበት ደቀ መዛሙርቱን ደግሞ እንደዚሁ 1ቶ20 ሆነው እያለ አለምን ሁሉ እንዲወርሱ እንዲገዙ ጌታ ኢየሱስ እኔ ሄጅ መንፈስ ቅዱስን ኃይል አፈስላቸዋለሁ ከዛ ከዚህ ጀምሮ ምድር ዳርቻ ድረስ ምስክሮቼ ትሆናላቸውል የበጎነቱ ምስክር የኃይሉ ምስክር የቸርነቱ ምስክር የሱ መልካምነት ምስክር በእናንተ ህይወት ሊኖር የሚችለው የእግዚአብሔር ኃይል የእግዚአብሔር ክብር ከእናንተ ጋር ሲሆን ለዚህ ነው በወር አንድ ጊዜ ለቅባቱ ቀን የለየ ነው ክብር ለጌታ ይሁን የእግዚአብሔር ህዝብ ያለ እግዚአብሔር ቅባት ያለ እግዚአብሔር ኃይል የትም አይደርስም የምነግራችሁ ነገር ሰው እየጸለየላችሁ ውጤታማ ልትሆኑ አትችሉም ውጤታማ ልትሆኑ ፍሬያ ማልትሆኑ የምትችሉት በእግዚአብሔር ኃይል ስትታጠቁ ነው መጽሐፍ ቅዱስ ሲናገር በቀረውስ በጌታና በኃይሉ ችሎት የበረታችሁኑ ይላል ኃይል ውጤታማ ያደርጋል ኃይል ፍሬያማ ያደርጋል ስለዚህ ዛሬ ልቡ የተዘጋጀ ሰው ካለ ተቀብቶ ይወጣል ማለት ነው አንድ የመጽሐፍ ቅዱስ ክፍል እንደ ቆማችሁ አነብላችኋለሁ ክብር ለጌታ ይሁን ኢሳያስ ምዕራፍ 12 ላይ ለምንድ ነው እናንተም ልባችሁን ደዛል እንድታዘጋጁ ብዬ ነው ክብር ለጌታ ይሁን የእግዚአብሔር ቅባት ያረፈበት ሰው ሸለቆ ውስጥ አይቀመጥም ቅባቱ ወደ ተራራ ያወጠዋል ጓዳ ውስጥ አይሰወርም ቅባቱ ወደ አደባባይ ይገልጣዋል ያረገዘች ሴት እርግዝናዋን መደበቅ አትችልም የፈለገ ቢሆን መጨረሻ ይወለዳል የተቀባሰውም ምን እንደዚህ ነው ቅባት አይደበቅም ውጤት አለው ክብር ለጌታ ይሁን እስኪ ፍሬ ወሬ ነው በሉስኬ በዚህ ወር ያላፈራ ነገር ሁሉ ያፈራል በልስኪ ሃሌሉያ ይህን ሚዲያ እያያችሁ ያላችሁ በመንፈስ ከኛ ጋር ኮኔክት አድርጉ እግዚአብሔር አምላክ የትንቢትን ቃል በወየ ወሩ የሚልክልን ያ ቃል ሁልጊዜ ስለማይሰራ አይደለም ነገር ግን እስካሁን በፊት በዚህ ቃል ያልተነኩ ነገሮቻችን ስለሚነኩ ነው ያልተዳሰሱ ነገሮችን ስለሚዳሰሱ ነው ኢሳይያስ ሁለት ላይ የእግዚአብሔር ቃል እንደዚህ ይላል ክብር ለጌታ ይሁን ቁጥር ስምንት ልጀምር በጣም የምወደው ቃል ስለሆነ ከዛ በፊት ቁጥር አምስት ላይ ከእንግዲህ ወዲህ ሰነፍ ከበርቴ ተብሎ አይጠራም ይላል እሱን ልተው በኋላ ሚዲያ እንዳመልጣችሁ ሄዳችሁ ቤታችሁ ናቸሁ ማየት ትችላላችሁ ይህን ከተካፈላችሁ በኋላ ዛሬ ካልተመቻችሁ ደግሞ ሌላ ጊዜ ሰነፍ አትሁኑ እናንተም በድፍረት ነው የምነገራችሁ እኮ እኔ ሰነፍ እንደሆን ኩራሴን አላስብም ስንፍና በየትኛውም የህይወት ዘርፍ ውስጥ ባዶ ነው የሚያደረገው የትም ጠንቋይም እንኳን ብትሆን ሰነፍ ከሆንክ አይሳካለን ሌባም ቢሆን አንድ ሰው ሰነፍ ሌባ ከሆነ አይሳካለት እንኳን ጻድቅ ማለት ነው ምክንያቱም ቸርች ብዙ የሰነፎች ጥርቅም ይሆናል ሳይታወቅ የማይሰሩ ግን ሰማይ አንጋጠው የሚኖሩ ማለት ነው እና ሰነፍ የሚለው በእርግጥ ይሄ ምንድነው የኖብል ተቃራኒ ነው የከበረ ሰው ማለት የሀብት የገንዘብ ምናምን ብቻ ሳይሆን ያስተሳሰብ ልክ እንደ ቢግያ ማለት ነው እንደዛ አይነት የከበረ አስተሳሰብ ስለ ራሱም ስለሌላም አንዳንድ ሰዎች ናቹራሊ እንደዛ አሉ ለምን እንደሆነ ባላቅም ሌሎቹ ደግሞ ጌታን ሲገናኙ አእምሯቸው ይለወጣል ማለት ርካሽ አስተሳሰብ ከነሱ ላይ ይንከባለላል ራሳቸውን አርክሰው ማየት አይችሉም ሰዎች እኮ ራሳቸውን በገንዘብ የሚለውጡት ርካሽ ስለሆኑ ነው በገንዘብ አቋማቸውን በገንዘብ ማንነታቸውን የሚቀይሩት ርካሽ ሲሆኑ ነው ራሳቸውን አርክሰው ሲያዩት ነው ራሳቸውን ክቡር ሲያደርጉት ግን ይሄን ማድረግ አይችሉም እና ይሄን ልተውላችሁና ስምንት ላይ ያለውን በጣም መወደ ቃል ነው ያልኳችሁ ከበርቴ ሰው ግን ለመክበር ያስባል ይላል ከበርቴ ሰው ሁል ጊዜ ማለት ኖብል ማን እንግሊዝኛ ያለው ሰው አለን እሺ

ማን እሺ ኖ የከበረ ሰው በሉርካሽ ያልሆነ ሰው ማለት ነው። እንደዚ አይነት ሰው የሚያስበው ነገር ሁሉ ክቡር የሆነ ነገር ነው የሚያቅደውም ነገር ሁሉ ክቡር የሆነ ነገር ነው ከሰው ጋ ቁጭ ብሎ ስለሰው ነው። ክብር ለጌታ ይሁን ከበርቴ ሰው ግን የሚያስበው ምን ለማድረግ ነው አሁንም ምን ለማድረግ ነው የሚያስበው አሁንም ድሆች እግዚአብሔር ጻድቅ ነው በእውነት ድህነት ሁሉ ኮዝ አለው ግን ድሃን አትናቁተ ብለናል በድሃ ላይ አንታበይም ድህነት ግን ኮዝ አለው ድህነት እጣ አይደለም እድልም አይደለም የአርባ ቀን ወይም የሰማኒያ ቀን እድል አይደለም ድህነትና ጉስቁልና ምክንያት አለው ምክንያት አለው ማት የሆነ ምክንያት ጎናቸው ያለውን ሰው ድህነት ምክንያት አለው በሉት እንዲያውም መጽሐፍ ቅዱስ እርግማን በማንም ላይ ያለ ምክንያት ምን አይልም ይላል አይመጣም ስለዚህ ሁሉ ነገር እንደ አልበርት አንስታይን እንዳለው ኮዝ አለ ኢፌክት አለ። አንድ ሰው ድሃ ሆኖ ስታዩት ዝም ብሎ ዳሃ አይሆንም ከላይ ዳሁን ተብሎ አልታወጀበትም ብዛ ተባዛ ምድርን ግዛ ሙላ ተብሎ ነው የታወጀበት ስለዚህ የእግዚአብሔር እግዚአብሔር እጣጥሎበት አይደለም አንድ ሰው ዳሃ የሚሆነው ጎስቋላ የሚሆነው ክብር ለጌታ ይሁን እስኪ እግዚአብሔር ኃይል ያስፈልገኛል በሉ እስኪ ሁላችሁ መንፈስ ቅዱስ ያስፈልገኛል መንፈስ ቅዱስ ምን ያህል እንደሚያስፈልገን እስከሚገባን ድረስ ከብዙ ነገር ነፃ የገባን ቀን መንፈስ ቅዱስ ከኛ ጋር ይሆናል ከኛ ጋር የሆነ ቀን ኃይል ከኛ ጋር ይሆናል ጥበብ ከኛ ጋር ይሆናል ማስተዋል ከኛ ጋር ይሆናል ቅድስናም ከኛ ጋር ይሆናል ክብርም ከእኛ ጋር ይሆናል ክብር ለጌታ ይሁን የዚህ ሁሉ ባለቤት የሆነው መንፈስ ቅዱስ ስለሆነ ማለት ነው ክብር ለስሙ ይሁን ከዛ አልፌ ደግሞ ላንብብላችሁና ስፍራውን እለቃለሁ ክብር ለጌታ ይሁን ምን ይላል ከዛ በኋላ ብዙ የሚናገረው ነገር አለ ግን ትንሽ ላንብብ ስለ ተወደደችው እርሻ ቁጥር 12 ስለሚያፈራው ወይን ደረታችሁን ድቁ ስለሚያፈራው ወይን ደረታችሁን ድቁ ያፈራውም ወይን ደረታችሁን ድቁ በህዝቤ ምድር ላይ በደስታ ከተማ ባሉት በደስታ ቤቶች ሁሉ ላይ እሾህና ኩርንችት ይወጣባቸዋል ምን ይወጣባቸዋል የእግዚአብሔር መንፈስ እንደ ወንዝና እንደ ጅረት የሚፈስበት ሰው በህይወቱ ኩርንችት እና ሾህ የሚባል ነገር አይኖረው አይታቸዋል ትልልቅ ዛፎች እሾህ የላቸው ኩርንችቶች እሾሃማ ናቸው ሰውም አያስጠጉም ፍሬም አይሰጡም የሚኖሩትም በደረቅ ምድር ነው ስለ እነዚህ ነው የሚናገረው እንደዚህ ይላል ስለ እርሻ ስለሚያፈራው ወይን ደረታችሁ ድቁ በህዝብ ምድር ላይ በደስታ ከተማ ባሉት በደስታ ቤቶች ሁሉ ላይ እሾሁና ኩርንችት ይወጣባቸዋል አዳራሹ ወና ትሆናለች አንድ ሰው በመንፈስ ቅዱስ ሀይል ካልሆነ አዳራሹ ራሱ ምን ይሆናል ወና ሰው የለሽ ይሆናል ከዛ ያሳንሳል የእግዚአብሔር ሀይል ሲበዛ ደግሞ አዳራሹ ይሞላል እሱም ደግሞ አልበቃ ይላል ያሰፋል ደግሞ አልበቃ ይላል ያሰፋል አገር አልበቃ ይላል ወደ ሌላ ሀገር ይገባል የራሱ ህዝብ አልበቃ ይላል ወደ ሌላ ህዝብ ይሻገራል የሚያሻግር ነገር ዛሬ ይገናኛችሁ በጌታ በኢየሱስ አዳራሹ ምን ይሆናል ነው የሚለው ወና እና የብዙ ሰው ከተማ ትለቀቃለች ብዙ ሰው ይኖርበት የነበረው እየለቀቀ ይሄዳል ትለቀቃለች አምባውና ግንቡ ለዘላለም ዋሻ የምድረ በዳ ማህያ ደስታ አራዊት የሚተራመስበት የመንጎች ማሰማሪያ ይሆናል ሰው ሊኖርበት የተገባው ነገር እንደዛ ይሆናል ይህ የሚሆነው እስከ ነው ይልና ይህም የሚሆነው እስከ ነው ይህም መንፈስ ከላይ ምን እስኪልልን ድረስ እስኪፈስልን ድረስ ይህም መንፈስ ከላይ እስኪፈስልን ድረስ ምድረ በዳው ፍሪያማ ርሻ እስኪሆን ድረስ ፍሬያማ ውርሻ ዱር ተብሎ እስኪቆጠር ድረስ ይሆናል መንፈስ እስከሚፈስልን ጊዜ ድረስ ግን እንደዚህ መሆኑ አይቀርም ብዙ ሰው ሰው ይፈልጋል ሰው ከፈለጋችሁ መንፈሱ እንዲፈስባችሁ ለእናንተ የእግዚአብሔርን ጸጋ ሸር ልታደርጉ የእግዚአብሔርን ጸጋ ልትካፈሉ እዛ ሰው ላይ የእግዚአብሔርን ቅባት ልትካፈሉ በእሱ እየፈለቀ ያለው ነገር በእናንተ ቤት እንዲፈልቅ በእርሱ እየፈሰሰ ያለው ነገር በእናንተ ህይወት እንዲፈስ ነው የእግዚአብሔርን ሰዎች መፈለግ ያለባችሁ ወንዙ በቤታችሁ እይፍለቅ በጌታ በኢየሱስ ከላይ እግዚአብሔር መንፈሱን እስከሚያፈስልን ድረስ እንደዚህ ሆኖ ይቀጥላል ሲያፈስልን ግን አለ ጌታ ስሙ ይባረክ ምድረ በዳው ስፍራ ፍሬያማ ይሆናል እንዲያውም ፍሬያማነቱ ምንድን ነው አለ ዱር ተብሎ እስኪጠራ ድረስ አልፎ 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 ሳይሆን ጫካ እስኪሆን ድረስ የብርቱካን ጫካ ታስባላችሁ እዚህ ሀገር ብዙ የለም አደለ ወይም የፍሩት ጫካ እግዚአብሔር መንፈሱን ቅባቱን በህይወታችን ሲያፈስ ህይወታችን በመልካም ነገር ይጥለቀለቃል። አቤት እንዴት ለማሳመን እንደምጨነቅ ልንገራችሁ ብታምኑ ግን ይሻላቸዋል ብታምኑ ይሻላቸዋል ለዛ ኮ ነው ብዙ ጊዜ የምመሰክረው ለምንድነው? ነው አላምን ካላችሁ ቢያንስ እኔን አይታችሁ እንድታምኑ ምክንያቱም የድሮን ካልነገርኳችሁ ያሁኑ ኖርማል ይሆንባቸዋል ጥንቱን ህይወቴን ካልነገርኳችሁ አሁን ያለውት ምንም በቃ ማንም ሰው የሚሆነው ይመስላችኋል ማንም ሰው የሚሆነው አይደለም የእግዚአብሔር ቅባት በላያችሁ ላይ ሲፈስ ብቻ የሚሆን ነገር ነው አሁን ምስክርነት ሰማቸዋል ሰው ሩቅ አገር ሆኖ ሆሞሮይድ ከሚባል በሽታ ያለምንም ኮንታክት ማለት ነው ድምጻችሁን ሰምቶ ከተፈወሰ አስቡት። አንድ ሰው የእግዚአብሔር ሀይል ወደ ህይወታችሁ መፍሰስ ሲጀምር ያለ ስፍራችሁ ካላችሁ ከስፍራችሁ ውጡልን ይሏቸዋል ይሄ ሰው ይኮ እንደዛ የሆነበት አላወቀም እንጂ እንደ እስራኤላውያን የደረሰበት የቅድሙ ምስክርነት እስራኤላውያን ውጡልን ብለው በአስቸኮሏቸው ይላል ከዛ እግዚአብሔር ሞገስ ሰጣቸውና ወርቃቸውን በዘበዙ ይሄዱልን እንጂ ይውሰዱ አይነት ነገር ነው አሁን ሰውየው በቃ እንትኔ እንትኔ እያለ መብት ከሚጠይቅ ይሄድልኝ ብሎ የአራት ወር ሰጠው ለምን ብዙ ዳለበት ሰውየው አስቡ ማርች ላይ ያን ተቀብሎ ኤፕሪል ላይ እንደገና መቶ ተቀጠረ ማለት ይሄ እግዚአብሔር አጀንዳ ነው ከሆነ ነገር ያነሳችሁና የሆነ ቦታ ላይ ይሾማቸዋል ሰዎች ያባረሯችሁ ይመስላቸዋል ግን እግዚአብሔር እየሾማችሁ ነው ሰዎች እያፈናቀሏችሁ ይመስላቸዋል እግዚአብሔር ግን እየተከላችሁ ነው መቼ ነው ይሄ የሚሆነው አንድ የተቀባ ሰው ቤታችሁ ሲነሳ አንድ የተቀባ ሰው ቤታችሁ ሲነሳ ድርቀት ያቆማል ምድረ በዳነት ያቆማል እርግማን ያቆማል ስቃይ ያቆማል ዛሬ የሆንላችሁ በጌታ በኢየሱስ ባለፈው ከሊባንን የመጣችሁት ስትመሰክር ሰምታቸኋል አድልን ነበራቸኋልን ምን እንዳለች ሰምታቸዋል እናንተ አታምኑም አለቻችሁ እናንተ እየተጫነባችሁ እንዴት ቃሉን አምናችሁ አትፈወሱም አትባረኩም አለች እኔ ኮ ሊባኖስ ሆኜ አጋንንት ለሊት ጮ ወጥ አለቻለ ሰምታችኋል ጩሁ ወጣ ለፍልፎ ብቻዋን ማለት ነው ብቻዋን ማን ነው የሚያደርገው ከላይኛው ኃይል ጋር ስትገናኙ የሚሆን ነገር ነው እናንተን ለማነቃቃት አይደለም ቅባት ቅባት የምንለው ያለሱ ምድረ በዳችሁ ሊለመልም አይችልም ያለሱ ኩርንችት የሆነው ህይወታችሁ ዛፍ ሊሆን አይችልም የኢትዮጵያን እንትኖቹ ላይ ለብዙ ብዙ ዘመን የነበሩን ፍሩቶች ስትበሏቸው ኮምጣጣ ከዛ ድርቅ ያሉ ባዶ ቅጠላቸው እንደዛው ሁሉ ነገራችን ያነሰ ሆኖ ነው የኖረው አንደኛው ምክንያታችን ልባችን በጣም ጠማማና ንፉግ ነው እንዲህ በሉ እስኪ እንዲህ ነው ስለ ሁሉ ነገር እንዲህ ነው በጣም እና ራሱ ብርቱካኑም እንዲህ ይልብናል መች እንዲሆን ከናን ነው ኔስ ያለኝ ላሙም ራሱ እንዲሆንብናል አምስት ሊትር የሚታለብ ሌላ ሀገር እኛ ላይ 3 ሊትር ነው የሚታለው ታቃላችሁ አይደል የኛ ላም ነው የሚታለው ልባችም ቆጠር ያለ በጌታ በኢየሱስ ስም የተፈታ ይሁን ፍቱትና አትሞቱ ምንም አትሆኑም ጎናችሁ ያለውን ሰው ልብን ፍታው ምንም አትሆኑ በሉት የተቋጠረ በጌታ በኢየሱስ ስም አምላካችሁ እግዚአብሔር ፖዘቲቭ አምላክ ነው ሁሉ ነገራችን ሁሉ ተፈጥሯዊው እንደዛው መንፈሳዊ እንደዛው በቃ ሁሉ ነገራችን እንደዛ እግዚአብሔር መንፈስ ሲመጣ ፈቃደኛ ከሆነን አንዱ እሱን ልብ ራሱ ተዋ አድርጎ ይፈተዋል አትሞቱም በእውነት ፍቱትና ልባችሁን አትሞቱም በእውነት አይፈነዳም ልባችሁ በቃ እንዲያውም ተጨንቆ ያለው ኮማትሮ ያለው እንደዚህ ብሎ ያለው አሁን ነው ፍቱት ተውት በቃ እስኪ እንዲ ምን አይነት ህዝብ እንደሆነ የኢትዮጵያ ህዝብ አረ በእውነት በጌታ በኢየሱስ ደግሞ በጣም ጉረኛ ነን እንደኛ ያለ የለም እንደኛ የለ የለም እንደኛ ያለ የለም እንደኛ ሀገር የሚወድ የለም እንደኛ እግዚአብሔር የሚወድ የለም እንደኛ የሃይማኖት ሰው የለም እንደኛ ከቋጣሪ ልብ ነው ይሄ ሁሉ የሚወጣው ራሱ ቋጣሪ ልብ ምንድነው ሁሉ ነገር የኔና እኔ ነው የሚያውቀው በቃ ቋጣሪ ልብ የሌላ ማየት አይችልም የሌላን በጎነት ማየት አይችልም የሌላን ጸጋ ማየት አይችልም የሌላን የከበረ ነገር ማየት አይችልም የሌላን የተወደደ ነገር ማየት አይችልም ቋጣሪ ነገር ማለት ሁልጊዜ እሱና የእሱ ነገር ብቻ ስለዚህ ይህንም ሲያወራ በጀምላ እንደኛ አይነት አገር ወዳድ አይደለም እንዴ ሽጦ የጨረሰን ነኛ ሀገር ሰው አይደል እንዴ ሀገር ሽጦ የጨረሰ ሳትቀመጡብኝ እጃችሁን አንሱና ክብር ለጌታ ይሁ ዛሬ ቅባቱ ያገኛችሁ በጌታ በኢየሱስ ጎናችሁ ያለውን በቀኝ በግራ በፊት በኋላ ያለውን ሰው ቅባቱ ግን ልግስና ይፈልጋል በሉት ሊብራል ማን ነው የሚለው ስ ሊራል ቲንግ ይላል ኖብል ማን የሚባለው ሌላው ነገሩ ምንድነው ሊብራል የሚለው ነው ለጋስም ተብሏል እንደገና ሌላ ትርጉም ላይ አዲስ ኪዳል ሊራ ልግስና ጋ የተገናኘ ነው ሊራል ማን ማለት ለጋስ ልቡ ለጋስ የሆነ ሰው እስኪ ዛሬ በነቅባት የሚፈልግ ሰው ዛሬ በቃ ሎ ልባችሁ ለጋስ ሲሆን በጌታ በኢየሱስ ከለጋስ አምላክ ከእግዚአብሔር ነው የኃይል የሚመጣው አለዛ ኃይል አይሆንላችሁም ኃይል ያን እግዚአብሔር የሚለቅለት ሰው ምን አይነት ሰው ነው ብትሉ ለጋስ ሰው ነው ሊብራል የሆነ ህርት ያለው ሰው ነው ስለ ሰው ሲያስብ በቃ ያ ሰው ለምን ይሄ አይኖረውም ብሎ የሚጨነቅ ማለት ነው ለምን ጤና አይኖረውም ለምን ሀብት አይኖረውም ለምን ገንዘብ አይኖረውም ለምን ከፍታ አይኖረውም ለምን ስልጣን አይኖረውም ይሄ እኮ ነው ሊብራል ማለት አኖይንቲንግ ደግሞ የሚሰጣችሁ ሰው እንደዛ እንዲሆንላችሁ ነው አስቡት እኔ ቋጣሪ ብሆን ኖሮ ሳያችሁ ለምን አትታመመ ምል ቢሆን አይሰራም ቅባቱ ለምን አይደህይ ምል ቢሆን አይሰራም ስትባረኩ ማልደሰት ቢሆን ስትሾሙ ማልደሰት ቢሆን ስታገኙ ማልደሰት ቢሆን ቅባቱ የሚመጣው እንድታገኙ ነው እኔ ግን አልደሰትም ቅባቱም የሚመጣው እናንተ ከፍ እንድትሉ ነው እኔ ግን በከፍታችሁ ደስ አይለኝም ስለዚህ ቀባቱ ለምን ይመጣል ለምን ቅባት ይሰጠኛል ሊብራል ርት ያስፈልጋል የልግስና ልብ በሉስኬ ሰውን ስታዩት ከፍ ሲል ስታዩ በጣም የምትደሰቱ ከፍ እንዲል ደግሞ የቻላችሁትን የምታደርጉ ዝቅታው የሚያበሳጫችሁ ባዶነቱ የሚያሳዝናችሁ ስብራቱ የሚያቆስላችሁ ሲሆን እግዚአብሔር የሚጠግንን ቅባት ይልክባቸዋል ያ ነው ቮይድ የሚፈጥረው ዛሬ ያቀባት ያገኛችሁ በኢየሱስ ተዘጋጁ